ሚያዚያ ወደ 2015 ዓ.ም ተምረት ጠናስል እንደምን አመሻችሁ የኢትዮጵያ ቴሌቪዥን ነው ከሰዓቱ ዜናዎች ጋር አንተ ነደግፈ ነኝ አብራችሁን ቆዩ የአቶ ግርማይ ሽጥላ የቅብር ስነ በዛሬ ሁለት በትውልድ ስፍራቸው ሰሜን ሸዋ ዞን መሀል ሜዳ ከተማ ተፈጽመ በቀብር ስነ ላይ ከፍተኛ የመንግስት ኃላፊዎች ቤተሰቦቻቸው ወዳጅ ዘመዶቻቸው የስራ የሥራ ባልደረቦቻቸው ተገኝተዋል ያቶ ግርማይ ሽጥላ ስክሪን ሽኝ ስነ በአዲስ አበባ ወዳጅነት አደባባይ የፌራልና የክልል ከፍተኛ የስራ ላፊዎች በተገኙበት ተካሂዷል አቶ ግርማይ ሽጥላ ከመስከረም 2014 ዓ ም ጀምሮ ህይወታቸውን በድንገተኛ አደጋ እስከተነጠቁበት መያዝ 19 ቀን 2015 ዓ ም ድረስ የብልጽግና ማዕከላዊ ኮሚቴ ስራ አስፈጻሚና የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽፈ ቤት ኃላፊ በመሆን አገልግለዋል አቶ ግርማ የሺ ጥላ ወልደ ጻዲቅ ከእናታቸው ወይዘሮ ዘውዴ ስመኝና ከአባታቸው አቶ የሺ ጥላ ወልደ ጻዲቅም በቀድሞ ሸዋ ክፍለ ሀገር በመንዝና ጌሼ ወረዳ አውራጃ በጌራ ምድር ወረዳ መሀል ሜዳ ከተማ በ967 ዓ ምት ነበር የተወለዱት አቶ ግርማ የሺ ጥላ ባለትዳር የሶስት ሴትና የአራት ወንድ ልጆች አባት ነበሩ መንግስት ጉዳዮች አጣሪ ጉባኤ የአዲስ አበባ ከተማ አስተዳደር ከጋራ መኖሪያ ቤቶች አሰራር ጋር በተገናኘ ላቀርበው መንግስት ትርጉም ጥያቄ በቅርቡ ውሳኔ ያስተላልፋለሁ አለ መንግስት ጉዳዮች አጣሪ ጉባኤ በአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ ና በ460 የጋራ መኖሪያ ቤት መርሃ ግብር ቁጠባ ዙሪያ በቀረበው መንግስት ትርጉም ቤቷ ላይ ባለሙያዎች መንግስት ትርጉም ጥያቄ ቅረቦችና ተጠሪዎችን አከራክረዋል የቀድሞው የከተማ ልማት ቤቶችና ኮንስትራክሽን ሚኒስቴር የጋራ ምራ ቤቶች ጣውጣጥን በሚመለከት ያወጣው መመሪያ ቁጥር 21 ህዝባር 205 በ4060 የጋራ ምራ ቤት መርሃ ግብር 100 ለቆጠቡ ቅድሚያ ይሰጣል የሚለው አንቀጽ ጥያቄ ማስነሳቱ ለክርክሩ መነሾ ሆኖም ቀርቧል በዚህም በፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት ቴድሮስ ምረት ሰብሳቢነት የተመራው መንግስት ጉዳዮች አጣሪ ጉባኤም በአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ ና በአርባ 6ልሳ የጋራ መኖሪያ ቤት መርሃ ግብር በቆጠቡ መካከል ክርክር እንዲካሄድ አድርጓል የአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ ሲሆን ተጠሪዎችና አቶ አድማሱ ካሳ ና ሌሎች 761 ሰዎች ናቸው ይህን ተከትሎም አመልካች የአዲስ አበባ ከተማ አስተዳደር የቁጠባ ቤቶች ልማት ኢንተርፕራይዝ መመሪያ ቁጥር 205 መቶ በመቶ ለቆጠቡ ቅድሚያ መስጠቱ ተገቢ አይደለም በዜጎች መካከል ልዩነትን ይፈጥራል ህገ መንግስታዊም አይደለም በሚል መከራከሪያውን አነስተዋል ከዚህ በተጨማሪ ከተማ አስተዳደሩ ራሱን በራሱ የሚያስተዳድር በመሆኑ ህግ የማውጣት መብት አለው የሚል መከራከሪያም አሰምቷል በተጠሪዎች በኩል ደግሞ የአዲስ አበባ ከተማ አስተዳደር ተጠርነቱ ለፌዴራል መንግስት በመሆኑ የፌዴራል መንግስት የሚያወጣቸውን ህጎች መቀበል መተግበር አለበት ብለዋል በመሆኑም መመሪያው መቃወም ህገ አይደለም የሚልም ሀሳብ አንስተዋል በለቱ ከመድረኩ ግራና ቀኝ ሳታፊዎች አፊዎች የተነሳው ሀሳብ እንደ ግባት ተይዞ ጉዳዩ በቀጣይ በጉባኤ እንደሚታይ ተገልጸዋል ከውጭ ዜና አሜሪካ በደቡባዊ ቻይና ባህር ዙሪያ ለቻይና ማስጠንቀቂያ ሰጠች አገሪቱ በፓሲፊክ አካባቢ በፊሊፒንስ መርከቦች አሊያም አውሮፕላኖች ላይ አንዳሽ ጥቃት ቢሰነዘር እኔ ያጸፋው እመልሳለሁ ብላለች ይህ ማስጠንቀቂያ ከአሜሪካ የተሰማው የቻይናና የፊሊፒንስ የባህር ላይ ጠባቂዎች ጀልባዎች ሊጋጩ ለጥቂት መትረፋቸውን ተከትለ ነው ክስተቱን ተከትሎ በጉዳይ ለመግለጫ ወጣችው ቤጂንግ የፊሊፒንስ መርከቦች ወደ እኔ የውሃ ክልል ዘልቀው ገብተዋል ይህም አግባብ አይደለም ብላለች ፊሊፒንስ በበኩሏ የእኔ የባህር ላይ ጠባቂዎች በውሃ ክልል ላይ የተመለመደውን ቁጥጥር ማድረጋቸውን ጠባጫርነት አይደለም ስትል እመልሳለች ይህንን የባህር ላይ ቁጥጥርም እቀጥላለሁ ብላለች ይህ የአሁኑ የአሜሪካና ቻይና ውዝግብ የተሰማው የፊሊፒንሱ ፕሬዚዳንት ፈርዲናንድ ማርኮስ የአሜሪካዎቻቸውን ጆ ባይደን በዋሽንግተን ዲሲ ሊያገኙ በተሰናዱበት ጊዜ ነው ፕሬዚዳንቱ ዛሬ ለአራት ቀናት ይፋዊ ጉብኝት ወደ አሜሪካ አቅምተዋል የሰዓቱ ዜና ብቅተዋል ሁለት ሰዓት ላይ ከአዳዲስ መረጃዎች ጋር መልሰ ነገናኛለን ሁላችን ጎብ